ሰላም ሰላም ጠና ውድ የቃል ስፖርት ዩቲብ ቻናል ቤተሰቦቻችን እንዴት ቆያችሁን እንደተለመደው ከቃል ስፖርት ዩቲብ ቻናል በርካታ ያሉ ስፖርታዊ መረጃዎችን ይዘንላቸኋል ከሀገር ውስጥ እስከ አለም አቀፍ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው ኤል ክላሲኮ ይጠበቃል የፊታችን ሁድ እንመለከተዋለን ቸልሲ ቤት በጣም ቀውሳለ እሱንም እንዳስሳለን አርሰናል በሙድሪክ እና በአርሰናል ጉዳይ አዲስ መረጃ አግኝተናል አሁን ከመሸ ማለት ነው እናስደምጣችኋለን እሱንም ማንቸስተር ዩናይትድ ተጫዋች ማስፈረሙ ይታወቃል እሱን የተያዙ በርከት ያሉ መረጃዎችን እናደርሳችኋለን ከማንቸስተርም ጋር የተያያዘ የቻን የአፍሪካ ዋንጫ የተመለከተ እንዲሁ ሌሎች በርከት ያሉ መረጃዎችን ይዘናል ታሪክን ቁጥራዊ መረጃ እንደተለመደው ከቃል ስፖርት ዩቲብ ቻናል ታገኛላችሁ ከእናንተ የሚጠበቀው ላይክ ሰብስክራይብ እና ሼር ማድረግ ነው እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በድጋሜ ባክብሮት ጋበዝ በዝን ቀዳሜ ያደረግንላችሁ ኤልክላሲኮ ነው ቀደም ሲል ኤልክላሲኮ በእኛ በኢትዮጵያንም ዘንድ በጉጉት የሚጠበቅ ነበር ኋላ ኋላ ግን ልክ እንደ ክርስቲያኖ ሮናልዶ አይነት ኮኮ በኋላም ሊዮኔል ሜሲ ለቀቀ ሊጉ ላይም መቀዛቀስ ታየ የሁለቱ የዓለማችን ምርጥ ተጫዋቾች መልቀቅ በኋላ ምንም ጠያቄ የለውም ሴሪያው ቀዝቅዟል ነገር ግን ኤል ክላሲኮ በተወሰነ መንገድ ቢሆን ይጠበቃል ታዲያ የፊታችን ሁድ ኤልክላሲኮ አለ ኤልክላሲኮን የሚመሩትም ዳኛ ታውቀዋል የፊታችን ሁድ በሳውዲ አረቢያ በሚገኘው ኪንግ ፋህድ ኢንተርናሽናል ስቴዲየም የስፔን ሱፐር ውድድር እንግዲህ የፍጻሜ ጨዋታ በሪያል መሪድ እና በባርሴሎና መካከል ይደረጋል እሁድ ምሽት አራት ሰዓት የሚጠበቀውን ክላሲኮ ጨዋታ ስፔና የመሀል ዳኛ ዴቦርጎስ በዋና ዳኝነት እንደሚመሩትም ይፋ ተደርገዋል ወደ እንግሊዝ ስንመለስ ቸልሲ ቤት ቀውሳለ ትላንትን በፉልሃም መሸነፋቸው ይታወቃል በተከታታይ የሊጉ ጨዋታዎች ወሳኝ ነጥቦችን እየጣሉ የሚገኙት የቸልሲ ዋና ሰልጣን ግራን ፖተር ቡድኑ ያጋጠመው ያለው በርካታ ጉዳት ውጤት እያሳጣቸው መሆኑን ነው የጠቀሙት በምሽቱ ውጤት ተበሳች ያለው ያሉበትን ያሉብንን በርካታ ጉዳቶች እንግዲህ ጠቅሰን ነገር ግን ከዚህም የተሻለ ጠንክረን ማድረግ እንዳለብን ይሰማኛል ብለዋል ጉዳት ዋነኛ ምክንያታችን ነው ለሽንፈቱ እያሉ ነው ጠንክረን መስራቱ ደግሞ ውጤታችን ሊያሻሽልን ይችላል ብለዋል የቼልሲ ቤት ወንበራቸውም እየተናቃነቀ ይገኛል በቅርቡም ቶማስ ቱሃል እጅግ በጣም ድንቅ ሰው ነው ብለው አድንቀውታል በቼልሲ ቤት ያለውን ጫና ካዩ በኋላ በብራይተን ኤንድ ሆቫልቬን ድንቅ ጊዜ ነበራቸው ከዛም አሁን በቼልሲ ቤት ግን በጣም እየተፈተኑ ነው አርሰናል ለሙድሪክ አዲስ ነገር አቅርበዋል ተጫዋቹን ለማስፈረም ከምን ጊዜውም አርሰናል በጣም የቀረበ ይመስላል ለሙድሪክ ያቀረበው አዲስ ክፍያም ሰባ ሚሊዮን ሮ እና ከ እስከ 25 ሚሊዮን ዩሮ የቦነስ ክፍያ ሲሆን የቦነሱ ዝርዝሮች ላይም ንግግር ላይ ናቸው እየተባለ ነው በተለይም የሚያገባው ግብ የሚያደርጋቸው አሲስቶች የሚሳተፍባቸው ውድድሮች አርሰናል ዋንጫ ካሸነፈ ሌሎች ጥቅማጥቅሞችን ለማግኘት እንግዲህ ድርድር ላይ ናቸው እየተባለ ነው አርሰናልም ውድሪክን ለማስፈረም እጅግ በጣም የተቃረበ ነው የሚመስለው አሁን ላይ ድርድሮቹ ቀጥለዋል በጥቂት ቀናት ውስጥ ግን ያለምንም ጥርጥር ሙሉ ተጫዋች መሆኑ ግን እንደማይቀር ነው ፋብሪ ሮማንን ጭምር እያስነበበ የሚገኘው ጆፍሌክስ ትላንት ምሽት በቀይ ካርድ መውጣቱ ይታወቃል ከባድ ጥፋት ሰርቶ ከረፍት በፊት ድንቅ የነበረው ጆፍሌክስ በኋላ ግን የማይሆን ታክል ገብቶ ነበረ በቀይ ካርድ የወጣው ታዲያም በዚህ ቀይ ካርድ ምክንያት ሶስት ጨዋታዎች ያመልጡታል ክሪስታል ፓላስን በስታንፎርድ ብሪጅ ይገጥማሉ ሊቨርፑልን ባምፊልድ እንዲሁም ፉልሃምን እንዲሁ በሜዳቸው ይገጥማሉ ና እነህ ሶስት ጨዋታዎች ላይ ዶፍሌክስ አዲሱ ፈራሚያቸውን ቼልሲዎች አያገኙት ማንቸስተር ዩናይትድ በይፋ ተጫዋች አስፈርመዋል አዲሱ የማንቸስተር ዩናይትድ ተጫዋች ሆኖ ለመታወቅ ትላንት ምሽት ማንቸስተር የደረሰው ቬት እንግዲ ቪጋርስ የህክምና ምርመራውን ያጠናቀ ሲሆን ማንቸስተር ዩናይትድ ተጫዋቹን ይፋ ለማድረግ ተዘጋጅተዋል ተጫዋቹ ማንቸስተር ሲቲ በሚገጥመው ስብስብ ውስጥ ይካተታል ሲል የቬገርስን ዝውውር ቀድሞ ያስነበበው ጋዜጠኛ ሀከን ኩርትስ ገልጿል ታማኙ ጋዜጠኛ ቀድሞም ተጫዋቹ ዩናይትድ እንደሚፈረም እሱ ነበር ያለው ነገም በጨዋታው ላይ ቅድሚያ ዝርዝር ውስጥ ሊገባ እንደሚችል ቅድሚያ ስብስብ ውስጥ ባይካተትም የቅድሚ አሰላለፍ ውስጥ ባይገባም ነገር ግን በተጠባባቂ ወንበር ላይ ሊካተት እንደሚችል ተጫዋቹን ገልጿል ክርስቲያኖ ሮናልዶን እንግዲህ ሊተካ በአጭር ጊዜ በስድስት ወር ኮንትራት ብቻ ነው ወደ ማንቸስተር ዩናይትድ ከባርን ላይ የተዘዋወረው በውሰት ምን ያህል ማንቸስተርን ይጠቅመዋል ከማንቹሪያን ደርቢ ጀምሮ ይህን ተጫዋች የምንመለከተው ነው የሚሆነው ጆ ጎሜዝ ወደ ወልቭስ የሚያመና ይመስላል ወልቭ ተጫዋቹን ለማስፈረም ከብራዚሉ ክለብ ፍላሚንጎ ጋር በ17 ሚሊዮን ዩሮ የዝውውር ሂሳብ ክፍያ ላይ ስምን ላይ ደርሰዋል ተጫዋቹ ቀደም ብሎ ከወልቭስ ጋር በግል ጉዳዮች ዙሪያ ከስምነመረሱ ይታወሳል ጎሜዝ ቦልቪስ ቤት የአምስት ዓመት ኮንትራት የሚፈርም ሲሆን ይፋዊ መግለጫም በመጮቹ ሰዓታት የሚሰጥ ይሆናል ተብሎ ነው የሚጠበቀው ሌላኛው በጣም አነጋጋሪ የነበረው እንግዲህ ክርስቲያን ሮናልዶ ወደ መሄዱ ነው እሱ እዛም ከሄደ በኋላ ብዙ ነገሮች እያነጋገሩን የሳውዲ አረቢያ ሊግ በጣም ተነጋግቷል አሁን በሰበር እየወጡ የሚገኙ መረጃዎች ደግሞ ከሆነ የሳውዲ አረቢያ ሊግ ከአሁን በኋላ ቲቪ ይተላለፋል እየተባለ ነው ክርስቲያን ሮናልዶ እንደ አልናስር ተጫዋች ከተሾመ በኋላም የሊጉ ባለቤቶች የአረብ ሊግ ጨዋታዎችን በቴሌቪዥን ለማቀርብ ከዴስቲቪ ጋር ተስማምተዋል ሊጉ በዲኤስቲቪ ቻናል 240 ላይ ይቀርባል ተብሎ ነው የሚጠበቀው የኤዥያ ሊግ ቲቪ ቻናል ሲተላለፍ ይህም በታሪክ ለመጀመሪያ ጊዜ ሆኖ ይመዘገባል ዩናይትድ ለሽያጭ መቅረቡ ይታወቃል የማንቸስተር ዩናይትድ ስያጭው ሊሆን የተቃረበ መስሏል የክለቡ ባለቤት አብርሃም ግሌዘር እንግዲህ ወደ ካታር አምርተው ነበረም ከተለያዩ ባለሀብቶች ጋርም ለመደራደር እንደነበር ተጠቁሟል። ክለቡን ለመግዛት ከኤስያ ከመካከለኛው ምስራቅና ከአሜሪካ ጥያቄዎች ቀብረዋል በሚመጡት ሳምንታትም ከእነዚህ ጥያቄዎች እንግዲህ ይፋ የሚሆኑ ይኖሩ አሉ ተብሎ ነው የሚጠበቀው የብሪታንያው ቢሊዮነር ሰር ጂም የክለብ ሁኔታ በቅርበት እየተከታተሉትም እንደሚገኝ ቴሌግራፍ አስነብበዋል አሁን ላይ የመካከለኛው ምስራቅ ሀገራት ወደ እግር ኳሱ በተለይም ደግሞ ክለቦችን በመግዛት እየተቀላቀሉ ነው በቅርቡ ቶትናምም ወደዚሁ በአረቦች እጆች ይገባል ተብሎ ነው የሚጠበቀው ሌላኛው ነው ማንቸስተር ሲቲ እንደሚታወቀው በአረብ ባለሀብቶች ስር መተዳደር ከጀመረ በኋላ በጣም ስኬታማ መሆኑ ይታወቃል ታረኛው ማንቸስተር ዩናይትድ ይመስላል የአልጄሪያ የቻን አፍሪካ ዋንጫ እንግዲህ በይፋ ዛሬ ይጀመራል የአልጄሪያ ውስጥ የቻን አፍሪካ ዋንጫ ውድድር ዛሬ በአልጀርስ በሚገኘው ግዙፉ የኔልሰን ማንዴላ ስቴዲየም አዘጋጁ ሀገር አልጄሪያ ከሊቢያ በሚያደረጉት ጨዋታ ይጀመራል የውድድሩ የመክፈቻ ስነስርዓትም በርካታ የቀድሞ ኮኮ አፍሪካን ተጫዋቾች እንዲሁም የዓለምና የአፍሪካ እግር ኳስ የበላ አስተዳዳሪዎች በተገኙበት ይጀመራል የቻን ውድድር የመክፈቻ ስነስርዓትም በቀድሞ ደቡብ አፍሪካ ፕሬዚዳንት ኔልሰን ማንዴላ ስንበት ግዙፉ የኔልሰን ማንዴላ ስቴዲየም ሲደረግ የማንዴላን ቤተሰቦች እንደሚገኙ ይጠበቃል የቻን አፍሪካ ዋንጫ ውድድር ሁለተኛ ጨዋታ ቀዳሚ ሲደረግ ከቀኑ አስር ሰዓት ስለ ሀገራችን ኢትዮጵያ ከሞዛምቢክ ጋር ጨዋታውን የምታደርግ ነው የሚሆነው ኢቲቪም የቻን አፍሪካ ዋንጫን ያስተላልፋሉ የሚሉ ጥያቄዎች በውስጥ መስመር እየደረሱ ነበረ የ 22 የቻን አፍሪካ ዋንጫ የኢትዮጵያ የምታደርጋቸውን ጨዋታዎች በቀጥታ ለማስተላለፍ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በድርድር ላይ ይገኛል ድርድሮቹ ተጠናቀው ስምነቶች በቶሎ ከተፈጸሙ ከአስር ሰዓቱ የቅዳሜ ጨዋታ ጀምሮ ማለት ነው በቀጣይ ቲቪ መረጃውን እንደሚያደርሱ የኢትዮጵያ ቴሌቪዥን ውስጥ የሚሰሩ የቃል ስፖርትስ አንዳንድ ባልደረቦች መረጃውን አድርሰውኛል ሌሎችን በርከት ያሉ መረጃዎችን በሌላ ስፖርት ወጃ ፕሮግራም ላይ ከኢቲቪ በስልክም ጭምር ከቻልን አስገብተን ባልደረቦቻችንን መረጃው ወደ እናንተ የምናርስ ነው ቤተሰቦቻችን ሌሎች ጉዳዮች እንመልከት ኤሪክ ቴንሃግ አስተየታቸውን ሰጥቷል ከማንቹሪያን ደርቢ በፊት ማንም ከቡድኑ አይበልጥም ሁሉም ሰው የሚጠበቅበትን ማበርከት አለበት ሁሉም ሰው አላማ አለው እናም ለእሱ አስተዋጽኦ ማድረግ ይኖርበታል እና በጋራ ግቡን ለማሳካት በትጋት መስራት ይጠበቅና በዚህ መልኩ ከቀጠልን ብዙ ትልቅ ነገሮችን መስራት እንችላለን ብለዋል እዚ ማንቸስተር ቤት ማርከስ ራሽፎርድ የዲሴምበር ወር የማንቸስተር ዩናይትድ የወሩ ምርጥ ተጫዋች የተባለበትንም ሽልማት ተቀብሏል የማንቸስተር ዩናይትድ የሚወሩ ተጫዋች ማርከስ ራሽፎርድ ሆናል አሁን ዩናይትድ ቤት በደንብ እየታደጋቸው የሚገኘው የድንቅጡ ወጣት ነው እንደሚታወቀው ፓሪስ ሰን ጀርሜን ተጫዋቹ ላይ አይኑ ማሳረፉ ይታወቃል ምናልባትም በክረምቱ ዩናይትዶች ይሄን ተጫዋች ውል የማያስፈርሙት ከሆነ ፔስጆች አሰብስፎ እየጠበቁት ነው አሁን በማንቸስተር ቤት ካለው ቁጥራዊ መረጃ አንጻር በጣም በጣም ድንቁ ተጫዋች እሱ ይመስላል ክርስቲያን ሮናልዶ ዩናይትድን ከለቀቀ በኋላ በተለይም ደግሞ ቅርብ ጊዜ ዩናይትድን ከመልቀቁ ከቅርብ ወራት በኋላ በፊት የክርስቲያን ሮናልዶ ቦታውን አቶት ነበረ በማርከስ ራሽፎርድ በአንቶኒ ማርሻል መጫዎች ጀምረዋል ደግሞ አሁን ኤሪክ ቴና ሮናልዶ ከለቀቀ በኋላ በእርግጥ አሁን ተጫዋች አስፈርመዋል በአጥቂ መስመር ማርከስ ራሽፎርድ ግን አሁንም ድንቅ ብቃቱን በዩናይትድ ቤት እያሳየ ነው የሚገኘው ክለቡን የት ያስደርሰዋል ዩናይትድ አራተኛ ኤፌ ካፕ ካራባው ካፕ እጁ ላይ ነው የሚገኘው ማንቸስተር ዩናይትድ ይህን ተጫዋች ግን ማስፈረም ያለበት ሰዓት ላይ ይመስላል አሁን ካለው ድንቅ አቋም አንጻር ወደ ቤተሰቦቻችን በቻን አፍሪካ ዋንጫ ለሚሳተፈው የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ቃል ስፖርት መልካም እድልን ይመኛል የቀጣ ስርጭቶችን እኛም ወደ እናንተ ለማድረስ እንጥራለን ዴሲቪ ቢን ስፖርት ስርጭቶቹን ወስደዋል ገዝተዋል ኢቲቪም ድርድሮች ላይ ነው ያሉት በቀጥታ ስርጭት ለማስተላለፍ ቃል ስፖርት ላይም ታገኙታላችሁ ከእናንተ የሚጠበቀው ላይክ ሰብስክራይብ እና ሼር ቃል ስፖርት ዩቲብ ቻናልን ማድረግ ነው ከእኛ ጋር የነበራችሁትን በሙሉ ከልብ መሰገን የዛሬውን ስፖርታዊ መረጃዎቻችንን እዚጋ በቃን በቀጣይ እንገናኛለን ለአሁኑ በደን አቆዩን